ደጋሿ ጀርመን ናት። 24 ሀገሮች የሚሳተፉበት የ2024ቱ የአውሮፓ ዋንጫ የምድብ የሶስተኛ ቀን ጨዋታዎችን እያደረገ ይገኛል። ትላንትና ጀርመን ከስዊዘርላንድ ጨዋታዋን ማድረግ ችላለች። ሃንጋሪና ስኮትላንድ ያደረጉት ጨዋታም አሳዛኝ ክስተትም በስተመጨረሻ ደግሞ ለሃንጋሪዎች አስደሳች ጣፋጭ ድልም ሆኖ የተመዘገበበት አጋጣሚን አሳይቶናል። ዛሬም ተጠባቂ ጨዋታዎች ይደረጋሉ። ከነኚህ ተጠባቂ ጨዋታዎች መካከል ስፔን ከአልባኒያ ምሽት 4 ሰዓት ላይ የሚያደርጉት በጉጉት የሚጠበቅ ይሆናል። የ2024ቱ የጀርመኑ የአውሮፓ ዋንጫን የምንቃኝበት ዳሰሳችን የውጭ ሀገር ጉዳያችን ይሆናል። እንዴት ነው አሌክስ ያለው የአውሮፓ ዋንጫ? የአውሮፓ ዋንጫ እንግዲህ ያው ጥሩ እየኮመኮመ ነው። ቀደም ብለህ እንደገለጽከው አሁን ሶስተኛ ጨዋታ ላይ ትላንትና ተጀምሯል። ከዚህም ጋር ተያይዞ ጀርመን ማስመዘገበችው ውጤት በ7 ነጥብ ማለፏን አረጋግጣለች። እንዲሁም በምድብ ሁለት የምትገኘው ስፔንም ገና ተስተካካይ 2 ጨዋታዎች የቀራት በ6 ነጥብ ከቀሪዎቹ ጋር ሲሰላ በውጤት ደረጃ ላይ ማለፏን ያረጋገጠች 2ኛ ሀገር መሆኗን ተጠቅሷል። እና የዘንድሮ በጀርመን እየተካሄደ የሚገኘው የአውሮፓ ዋንጫ እጅግ ደማቅነቱን ቀጥሏል። እንዲሁም ክስተት የምትላቸው እንደ አልባኒያ የሉት እነ ጆርጂያ የመሳሰሉ ቲሞችን በውጤት ደረጃ ላይ ባይታጀቡም በእንቅስቃሴ ደረጃ ላይ ትልልቅ ቡድኖችን ሲፈቱን የተመለከትንበት ውድድር ነው። በየምድባቸው ያለውን ውጤትን ስንመለከት በምድብ አንድ ያው ጀርመን በ7 ነጥብ ማለፏን አረጋግጣለች። ስዊዘርላንድ 5 ነጥብ ይዛ በ2ኛ ደረጃ ላይ ስትሆን ሃንጋሪ በ3 ነጥብ እንዲሁም ስኮትላንድ በ1 ነጥብ የመጨረሻው ስፍራ ላይ ይገኛሉ። ምድብ ሁለት ላይ ስፔን 6 ነጥብ አላት፣ ጣሊያን 3 ነጥብ፣ አልባኒያ 1 ነጥብ ስትይዝ ክሮሽያ ደግሞ በመጨረሻ ደረጃ 1 ነጥብ ያስመዘገበች አገር ሆናለች። ክሮሽያ እንደሚታወቀው ላለፉት በርካታ ዓመታት በአውሮፓ ዋንጫና በዓለም ዋንጫ ላይ እጅግ ድንቅ ብቃታቸውን ያሳዩት ብሔራዊ ቡድን እንደነበር ይታወሳል። ነገር ግን በዘንድሮ የዓለም ዋንጫ ላይ ይህን ነገር ማሳካት አልቻሉ። ምናልባትም በስብስባቸውም ላይ እጅግ ሊታዩና አዲስ የምትላቸውንም ተጫዋቾችን ያሳዩበትም ሁኔታ ባለመታየቱ ክሮሽያ በዘንድሮ የአውሮፓ ዋንጫ ላይ ብዙ ተጠብቃ በአጭሩ የቀረች ብሔራዊ ቡድን ብለን ልታስባት የምትችላት ነው። በምድብ 3 ላይ እንግሊዝ 4 ነጥብ በመያዝ በመሪነት ስፍራ ላይ ትገኛለች። ዴንማርክ 2 ነጥብ አላት፣ እንዲሁም ስሎቫኒያ 2 ነጥብ ይዛ በ3ኛ ደረጃ ላይ ስትገኝ፣ ሰርቢያ 1 ነጥብ በመያዝ በመጨረሻ ደረጃ ላይ ትገኛለች። በምድብ 4 ኔዘርላንድ 4 ነጥብ አላት፣ እንዲሁም ፈረንሳይም በተመሳሳይ 4 ነጥብ ይዛ 2ኛ ደረጃ ላይ ስትገኝ፣ ኦስትሪያ 3 ነጥብ በመያዝ 3ኛ ደረጃ ላይ፣ ፖላንድ ደግሞ ካለምንም ነጥብ በመጨረሻ ደረጃ ላይ የምትገኝ ናት። ምድብ 5ን ከተመለከት ነው ሮማኒያ 3 ነጥብ አላት። የዚህ ምድብ ላይ በሚገርም ሁኔታ አራቱም ቡድኖች 3 ተመሳሳይ ነጥብ ነው የያዙት። ሮማኒያም 3 ነጥብ አላት፣ ቤልጂየምም 3፣ ስሎቫኪያ 3 ነጥብ፣ ዩክሬንም 3 ነጥብ አላት። በተለይ ዩክሬን ለዩክሬኖች ትልቅ ተነሳሽነት ነው። ምክንያቱም በርካቶች የዓለም ትኩረትን በሳበው ሩሲያና የዓለም ጦርነት ላይ እንደዛ ባሉበት ሁኔታ ላይ ምናልባትም ይህንን ድል በማሳካት ሰው ህዝቦቻቸውን ቀና ለማድረግ የሚታገል ብሔራዊ ቡድን ከመሆኑ አንጻር ዩክሬን 3 ነጥብ በማሳካቷ በዚህ በምድብ 5 የሚገኙት አራቱም ቡድኖች 3 ነጥብ ይዘው በተመሳሳይ ነጥብ ላይ ይገኛሉ። ምድብ 6 ላይ ፖርቹጋል 6 ነጥብ ይዛለች፣ እንዲሁም ቱርክ 3 ነጥብ ሲኖራት፣ ቼክ ሪፐብሊክ 1፣ እንዲሁም ጆርጂያ 1 ነጥብ በመያዝ በደረጃው ምድብ ላይ ይገኛሉ። በጣም ጥሩ። ምድብ አንድን ጀምሮ እይታዎቻችን እንቀጥል። አሌክስ፣ በምድብ አንድ ትላንት የምድቡ የመጨረሻ ጨዋታ ተደርጓል። በጀርመንና ስዊዘርላንድ መካከል የተደረገው ጨዋታ 1-1 ተጠናቋል። ዳኒ ዶዬ 28ኛው ደቂቃ ላይ ያስቆጠረው ጎል ጀርመንን አስጨንቋት ያመሸ እንደነበር ይታወሳል። ጀርመን ያቻን ጎል ፍለጋ ረጅም ደቂቃ ተጉዛ 90 ደቂቃው ተጠናቆ በተጨማሪ 2ኛ ደቂቃ ላይ የቦሩሻ ዶርትመንዱ ፎልክሮግ ጎሉን አስቆጥሮ ጨዋታው 1-1 መጠናቀቅ ችሏል። 7 ነጥቦችም ልታገኝ የቻለችበት አጋጣሚ ከዚህ ጋር እየተመዘዘ ነው። ስኮትላንድ ከሃንጋሪ እጅግ አስገራሚ ሁለት መልኮች የነበረው የጨዋታ እንቅስቃሴ ስኮትላንድ ብሔራዊ ቡድን በነ ስኮት ማክቶሚናይ እየተመራ እነ ጆን ማጊንን ይዞ እንዲሁም ደግሞ አንዲ ሮበርትሰንን ጨምሮ የሚጫወት ቡድን ነው። በሃንጋሪ ቡድን በኩል ምናልባት እነ ዶሚኒክ ሶቮስላይ ነው ልታነሳ የምችለው። የሶቮስላይ ስራ በትልቁ ሊወደስ የሚችል ነበረ። በጨዋታው እንቅስቃሴ ግን አንድ አጋጣሚ ተፈጥሮ ነበረ። በዛ ጨዋታ ላይ ወሳኝ የሆነው ባርናባስ ቫርጋ የሚባል ተጫዋች በጨዋታ እንቅስቃሴ ይገጫል፣ ከዛ በኋላ ሜዳ ላይ ይወድቃል። ይህ ተጫዋች ሜዳ ላይ ሲወድቅ ብዙዎች በአይነ ህሊና ወደ 2020 የአውሮፓ ዋንጫ ነው የተመለሱት በክሪስቲያን ኤሪክሰን ላይ የደረሰው ጉዳት እንዲህ አይነት አጋጣሚ ብለው ነበር። ነገር ግን 6 ደቂቃ ለሚደርስ ጊዜ ጨዋታው ተቋርጦ ዳግም ወደ እንቅስቃሴ ተመልሷል። ወዲያው የተለያዩ መገናኛ ብዙሃን ያወጡት መረጃ ያስደነግጥ ነበር። በተለይ አንደኛው መገናኛ ብዙሃን ሜዳ ላይ ህልፈተ ህይወትን ያስከተለ ግጭት የሚል አንድምታ ያለው ዘገባ ሰርቶ በእርግጥ ወዲያው አጥፍቶታል። ከዛ በኋላ ግን የሃንጋሪ እግር ኳስ ማህበር ባወጣው መረጃ ተጫዋቻችን ጉዳት ደርሶበታል፣ ወደ ሆስፒታል ወስድ ነው፣ ነገር ግን በሙሉ ጤንነት ላይ ይገኛል፣ ወይም ለአደጋ የማይሰጥ ለከፋ ነገር የማይሰጥ ነው ተብሏል። ያ ኢንሲደንት ተፈጠረ። ጨዋታው 0-0 በሆነ ውጤት ቀጠለ። ከዛም ተጨማሪ ደቂቃዎች ተጉዘው የመጨረሻው ሰዓት ላይ በቃ ባቸው ውጤት ጨዋታው ተጠናቀቀ ሲባል 100ኛው ደቂቃ ላይ
ምርጥ ኳስ ተሻግሮለት ኮቦሽ ጎል አስቆጥሮ ጨዋታው አንድ ለባዶ በሃንጋሪ አሸናፊነት ተጠናቀቀ። የሚያስገርም ጉዳይ ሃንጋሪ ማሸነፉ አይደለም። በአውሮፓ ዋንጫ 24 ሀገራት ስለሚሳተፉና ከ24 ሀገሮች ደግሞ ወደ ተከታዩ ዙር ማለፍ ያለባቸው ሀገራት ቁጥር ከፍ ማለት ስላለበት 3 ምርጥ ቡድኖች ወይም ደግሞ የምድቡ 3ኛ ቡድኖች የሚያልፉበት አጋጣሚ አለና ሃንጋሪ ማሸነፏን ተከትሎ በቀጥታ ለታልፍ የምትችልበት እድል እንደሚኖር ይጠበቃል ሲሉ ሐሳባቸውን ሰጥቷል። ሌላኛው ከምድቡ ለዛሬ የሚደረገው ጨዋታ ነው። አልባኒያ ከስፔን ምሽት 4 ሰዓት ላይ የሚያደርጉ ጨዋታ ነው። አልባኒያና ስፔን የሚያደርጉ ጨዋታ በሁለት ያልተመጣጠኑ ብሔራዊ ቡድኖች መካከል የሚደረግ ጨዋታ ነው ብለን ልታነሳ ይችላል። ሁለቱ ቡድኖች ከሁለት ዓመት በፊት በወዳጅነት ጨዋታ ተገናኝተው ፌራን ቶሬስና ዳኒ ኦልሞ ባስቆጠሯቸው ጎሎች አልባኒያን 2022 ላይ ማሸነፍ ችለው ነበር። ዛሬ ሲገናኙ ግን አንድ ታሪክ አስፈላጊ ጉዳይ ይሆናል። የአልባኒያ እግር ኳስ ማህበር ቅጣት ገጥሞታል። አንድ ተጫዋቻቸውም ካሁን በኋላ በአውሮፓ ዋንጫው ምናልባት አልባኒያ እስከ ፍጻሜ እስካልደረሰች ድረስ ሁለት ጨዋታ ቅጣት ተላልፎበታል። እንደምታውቀው ዩጎዝላቪያ ለበርካታ ሀገርነት ከተበታተነች በኋላ በጣም ከፍተኛ የሆነ ግጭት አለ በሀገራት መካከል፣ በድንበር፣ በፖለቲካ አብዮት እና የአልባኒያ ተጫዋች ቡድኑ ጎል ካስቆጠረ በኋላ ሄዶ ከደጋፊዎች ጋር በመሆን በማይክሮፎን ደጋፊዎችን የሌላ ሀገር ሉዓላዊነትን የሚዳፈር ስድብ እንዲሰድቡ ሲያደርግ ነበር እና ያ ተጫዋች ተቀጥቷል። ደጋፊዎቹና ሌሎች ተጫዋቾች ደግሞ የእሱ መቀጣት አብገንግኗቸው ዛሬ ወደ ሜዳ ይገባሉ። ምናልባትም ስፔንን በእግር ኳስ ሊፈጠር የሚችሉ አይታወቅም። ስፔን ከምድቧ ቀድማ ማለፏን አረጋግጣለች እና ዛሬ ማሸነፍ የሚችሉና በስፔን ላይ ድል የሚቀዳጁ ከሆነ ከባድ ችግር ሊፈጥሩ ይችላሉ በሚል የአውሮፓ እግር ኳስ ማህበር ቅድመ ማስጠንቀቂያ ሲሰጥ እንደነበር ለማወቅ ተችሏል። አልባኒያ በጣሊያን 2-1 ተሸንፋለች። እንዲሁም ደግሞ ከክሮሽያ 2-2 በሆናቸው ውጤት ተለያይታለች። ዛሬ ብታሸንፍ 4 ነጥብ ትገባለች። እንደውም ከምድብ አንዷ ሃንጋሪ በተሻለ በጥሩ ሶስተኝነት ወደ ተከታዩ ዙር ለማለፍ የተሻለ ድል ይኖራታልና ስለዚህም ጨዋታ አሰልጣኝ ኛ ሀሳብ ሰጥቷል። በሀሳባቸውም ከ18 ዓመት በፊት የገጠማቸውን ጉዳይ ነው ያነሱት። ሲልቪኒዮ ይባላሉ። ከአስ ስፖርት ጋር ባደረጉት ቃለ ምልልስ ከ18 ዓመት በፊት እኔና ጄሱስ ናቫስ በአውሮፓ ሱፐር ካፕ ጨዋታ ላይ በተደረገ አጋጣሚ አስጨንቆኝ ነበረ። ስፔንን ማስበው ስፔናውያንን ማስበው የጄሱስ ናቫስን እንቅስቃሴ ሳስብ ነው። ስለዚህ ዛሬም ከስፔን ጋር ስንጫወት የ18 ዓመት ትዝታ አእምሮዬ ላይ ይመጣል። ግን ደግሞ የያዝኳቸው ልጆችና የያዝኳቸው ወጣቶች ከአልባኒያ ጋር የተሻለውን ጉዞ መጓዝ እንደሚችሉ እምነት አለኝ ሲሉ ሀሳባቸውን ሰጥቷል። በስፔን በኩል ሉዊስ ዴላ ፎንቴ አስደናቂ ቡድን ሰርቷል። ከ16 ዓመቱ ላሚን ያማል ጀምሮ እስከ ትልልቅ የብሔራዊ ቡድኑ ተጫዋቾች ለዚህ የአውሮፓ ዋንጫ ትልቅ ተነሳሽነት አላቸው ማለት ይቻላል። ክሮሽያ ከጣሊያን ቀደም ሲል ጥሩ ነጥብ አንስታል። የክሮሽያ ቡድን በአማካኝ በ2022 የዓለም እግር ኳስ ዋንጫ ላይ ያሳየውን ብቃት በዚህ አውሮፓ ዋንጫ ላይ አልደገመም። ለምን? እድሜ ፋክተር አድርገን ልታነሳ ትችላለን። ድብልቅ ነው። እንደነ ግቫርዲዮል አይነት እንዲሁም ደግሞ ሌሎች ድንቅ ድንቅ ተጫዋቾች በቡድን ውስጥ አሉ። በእድሜ የገፉትም እንደነ ሉካ ሞድሪች ልምዳቸው ይጠቅማል ተብሎ የገቡ ተጫዋቾች አሉ። ቢሆንም ግን ቡድኑ እንደ ቡድን ተዋህዶና በዚህ የአውሮፓ ዋንጫ ላይ ጥሩ ግስጋሴ አላደረገም። እውነት ለመናገር ያን ያህል ከፍተኛ ተገዳዳሪ ቡድንም አልገጠመውም። ጣሊያን፣ ስፔን ምናልባት ስፔን ሊከብደው ይችላል እንጂ የጣሊያን ቡድን ያን ያህል ላይሆን ይችላል። ዛሬ ምሽት በሚደረግ ጨዋታም ማሸነፍ የሚችል ከሆነ የዝላትኮ ዳሊች ክሮሽያ ወደ ተከታዩ ዙር የማለፍ እድሉን ከፍ አድርጎ ወደ ሜዳ የሚገባበት አጋጣሚ ይኖራል። እንደምታውቀው ዝላትኮ ዳሊች በአጠቃላይ ቡድናቸውን በ2022 የዓለም ዋንጫ ላይ የነበሩት በርከት ያሉ ተጫዋቾችን የያዙበት ተደርጎ ይነሳል። ሌላው አውሮፓ ዋንጫ ጨዋታዎች ቀጥለው ሲካሄዱ እንግዲህ ነገም እንዲሁ የምድብ 3 የማጣሪያ ወይም ደግሞ የምድብ የመጨረሻ ጨዋታ በዴንማርክና ሰርቢያ በእንግሊዝና ስሎቬኒያ መካከል ይደረጋል። እንግሊዝ ከምድቡ 4 ነጥብ ይዛለች። ዴንማርክና ስሎቬኒያ 2-2 እንዲሁም ደግሞ ሰርቢያ 1 ነጥብ ይዛለች። ምናልባት እንግሊዝ ነገ የምታደርገው ጨዋታ ላይ ውጤት ታስመዘግባለች ወይ? ከስሎቬኒያ ነው ጨዋታዋ የምታደርገው። ሁለቱ ቡድኖች ከዚህ ቀደም የነበራቸው ግንኙነትን ስንመለከት የእንግሊዝ ብሔራዊ እግር ኳስ ቡድን 3-2ና 1-0 አሸንፏል። በአንድ አጋጣሚ በዓለም ዋንጫ የአውሮፓ አህጉር ማጣሪያ ጨዋታ ስሎቬኒያ ሜዳዋ ላይ እንግሊዝን ነጥብ አስጥላታለች። ከስድስት ጨዋታ አምስቱን እንግሊዝ አሸንፋ አንድ ጨዋታ ነው ባቸው ውጤት የተለያዩትና ለእንግሊዝ ቅድመ ግምት ቢሰጥም ምናልባት አሰልጣኝ ጋሪ ሳውዝጌት በመሀል ሜዳ ላይና በአጠቃላይ ተጫዋች አጠቃቀም ችግሩ እንግሊዝን ከውድድሩ ውጭ ሊያደርጋት ይችላል፣ የ2020 የፍጻሜ ተፋላሚ ከውድድሩ ውጭ ልትሆን ትችላለች የሚሉ ግምቶችን እያሰጠ ይገኛል። የአውሮፓ ዋንጫው ምን ይመስላል? እስቲ እናጠቃል።
ስናጠቃለል ያው ቀደም ብሎ እንደተገለጸው መርሃ ግብሩ ሮማም ይከተላል። ስሎቫኪያ ከሮማኒያ ሲጫወቱ፣ ዩክሬን ከቤልጅየም፣ ጆርጂያ ከፖርቹጋል፣ ቼክ ሪፐብሊክ ከክትሩ ጋር ይጫወታሉ። በተለይ በዘንድሮ የአውሮፓ ዋንጫ ላይ ምናልባትም ከሪሜ ጋር ተያይዞ ምንም ላይፈይድ ይችላል ተብሎ ብዙ የተወራለት ክርስቲያኖ ሮናልዶ ለቡድኑ አሁንም ወሳኝነቱን ማስመስከር ይችላልበትና ምናልባትም ፖርቹጋል በሱ እየተመረጭ በዘንድሮ የአውሮፓ ዋንጫም ላይ ከፍተኛ ድል ልታስመሰክር የምትችልበትን ሁኔታ የታየበት ውድድር እንደሆነ ተመልክተናል። እናቱ ለሱ ጫማ ለመግዛትና የእግር ኳስ ተጥቆችን ለማሟላት እርሳቸው ሳይበሉ በርካታ የህይወት መንገዳቸውን ለሱ ኖሯል። ጽዳት በመስራት ጭምር እንዲሁም ደግሞ በርካታ አሳዛኝ ጠውረዶችን አልፏል። እናቴ በህይወት እስካለች ድረስ ህይወቷን ከፍላልኝ ስለኖረች ከኔ ቤት አትወጣም ከኔ ጋር ትኖራለች ያለው የማዴራው ተወላጅ ወይዘሮ ዶሎሬስ አቪሮ ልጅ ክርስቲያኖ ሮናልዶ ዶ ሳንቶስ አቪሮ በ2024ቱ የአውሮፓ ዋንጫም ጎልቶ ኮከብ ሆኖ የታየበት ውድድር እየተመለከት ነው። በሁለት የምድብ ጨዋታዎች ላይ ጎል ማስቆጠር አይቻል እንጂ በተለይም በሁለተኛው ቀን ጨዋታ ብሩኖ ፈርናንዴዝ ላስቆጠረው ጎል እርሱ ግለኛ ለመሆኑን ለዓለም ያሳየበት እና ድንቁ ጎት እንደሆነ ያስመሰከረበት አጋጣሚ ነው። በፖርቹጋል ቡድን ውስጥ የእሱ ታላቅ የሆነው ተከላካዩ ፔፔ ሳይቀር አድናቆቱን የገለጸው በዛ ጨዋታ ከጆርጂያ ጋር ከቱርክ ጋር በተደረገው ጨዋታ የብሩኖ ቦርጌሽ ፈርናንዴስ ታኬታን ተወሶ ተጫውቷል የተባለው ሮናልዶ ከዚህ አውሮፓ ዋንጫ ጋር እስከ ምን ድረስ ሊጓዝ ይችላል? አስገራሚ ታሪኮች፣ አስደናቂ እይታዎችና የጀርመን የአውሮፓ ዋንጫ ጉዞ በአርት ስፖርት ሃይላይት ዝግጅታችን እንዲህ እለተ ሰኞና ሐሙስ አርብ እየተቃኙ የሚቀርቡላችሁ ይሆናል። ፋሲረዲና አለም ሰገር ሰይፉ ለዛሬው ከዚህ ስቱዲዮ አብረናችሁ ነበርን። መጋሻ አየለም የፕሮግራሙ አጋር ነበር። ይታወሳል የፕሮግራማችን ዳይሬክተር ስንታየው ከበደን ከልብ እናመሰግናለን። አሌክስ እንሰነባበት ሰናይ ምሽት። እናመሰግናለን። መልካም ጊዜ።